ሰላም ጤና ይስጥልኝ እንደምናላችሁ የኢትዮጵያ ሪፖርተር ዲጂታል ሚዲያ ነው ለሳቱ ያዘጋጀናቸውን ዜናዎች ይዘን ቀርበናል ከዜናዎቹ ጋር ሃይማኖት ሙልጌታ አብሪያችሁ ቆይታ አደርጋለሁ መጀመሪያም አርስተ ዜና በብሔራዊ ምክክሩ ላይ የመንግስት ጣልቃ ገብነት እንዳይኖር ተጠየቀ የምህራባውያን ጣልቃ ገብነት አለም አቀፍ ህጎችንና መህሮዎችን የጣሰ ነው ተባለ በተቋራጮች አለመኖር በተጋነነ ዋጋ ምክንያት የመንገድ ፕሮጀክቶች ተደጋጋሚ ጨረታ እንደሚወጣባቸው ተነገረ ወደ ዝርዝሮቹ እናልፋለን በብሔራዊ ምክክሩ ላይ የመንግስት አልቃ ገብነት እንዳይኖር ተጠየቀም የሀገራዊ ምክክር ኮሚሽን አዋጅ ታሳሳያ ቀን 2014 ዓም ከጸደቀ በኋላ በቅርቡ ኮሚሽነሮች ይመረጡለታል ተብሎ በሚጠበቀው ሀገራዊ ምክክር ኮሚሽንም ሆነ ሂደቱ ላይ የመንግስት አልቃ ገብነት እንዳይኖር ተጠየቀም የጉድ ገቨርናንስ ምስራቅ አፍሪካ አፍሪካ የተሰኘው መንግስታዊ ያልሆነ ተቋም ምርጫ 2013 ና የድል ኃላፊነት በሚል ርዕስ አንጋፋ ሞራን በተገኙበት ውይይት ጥር 19 ቀን 2014 ዓ ም አካሂዷል በውይይቱ ላይ የተገኙት ጉምቶ የታሪክ ተመራማሪ ሜረት ፕሮፌሰር ባህሩ ዘውዱ ብሔራዊ ምክክሩ ሙሉ በሙሉ ከመንግስት አልቃ ገብነት ነጻ መሆን እንዳለበት ና በሂደት ውስጥም መንግስት እጁን የሚያስገባ ከሆነ ምክክሩ የመበላሸት አዝማሚያ እንደሚኖረው ገልጸዋል ከዚህም ባሻገር ብሔራዊ ምክክሩ የብዙሀን ተሳትፎ ሊኖረው እንደሚገባና ና የልቅሀን ተሳትፎ አስፈላጊ ቢሆንም ውሳኔ መስጠት ሂደቱ በብዙሀን ውጅ ላይ መሆን እንዳለበት አሳስበዋል የታሪክ ምሁሩ አክለውም የምክክሩ ተሳታፊዎች በሰላማዊ ትግል በክርክርና በሀሳብ የበላይነት ማሸነፍ የሚቀበሉ የመሆናቸውን ጉዳይ ያሰመሩበት ሲሆን የነጻነት ግንባር የሚባል ነገር መቅረት አለበት እስከ መቼ በግንባር ስንፋጭ እንኖራለን ሲሉ ጠይቀዋል ከግጭት ወደ ውይይት ሀገራዊ መግባባትን የመፍጠር አስፈላጊነት ሂደትና ታሳቢዎች በሚል ርዕስ የውይይት መነሻ ጽሁፍ ያቀረቡት በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና አለም አቀፋዊ ግንኙነት መምህር ዶክተር ዮናስ አሸኔ ባለፉ ሶስት አመታት ሲታዩ የነበሩ ግጭት መፈናቀልና ግድያዎች በሀገሪቱ ውስጥ ከፍተኛ የሆነ ሰብአዊ ሁኔታዎች እንዲታዩ ማድረጋቸውን አስረድተዋል አሁን እየተደረገ ያለው ጦርነትም ቢሆን በባህሪው ከጦርነት ያለፈ ብዛት ያለውና በቡድን የሚደረግ አስገድዶ መድፈር የመሳሰሉ ኢሰብዊ ድርጊቶች ጎልተው የታዩበት እንደሆነ ገልጸዋል እንደ ዶክተር የሆነ አስገለጻ ጦርነቱ አሁን ከተቀሰቀሰበት ምክንያት የዘለሉና በሀገሪቱ ዘመናዊ ስርዓት የመንግስት ግንባታ ላይ የተፈጠሩ ቁስሎችም የወለዱት ነው ብለዋል በ1960ዎቹ ከነበረው የተማሪዎች ንቅናቄ የወጡ ውርሶችም ለዚሁ ጦርነት መንስ ይሆነዋል ብለዋል በመፍትሄነት የተቀመጠው ምክክር ሲደረግ የቄሳርን ለቄሳር በሚል አካሄድ መሆን እንዳለበት የጠቆሙት ዶክተር ዮናስ ስልጣን ላይ ባሉት አካላት ተነስቶ ወደ ህብረተሰቡ የተረፈውን ግጭት ወደ መነሻው መመለስ እንደሚገባ አብራርተዋል ለዚህም እስካሁን ብዙ ሰዎች ሞተውና ተጎድተው ቢሆንም የተረፉትን እያሰቡ መጓዝ እንደሚጠይቅ አክለዋል ከዚህም ሁሉ በፊት ግን የጥይትን ድምፅ ጸጥ ማሰኘትና ጽንፈኛ የሆነ ፖለቲካ አመለካከትን ትጥቅ ማስፈታት እንደሚያስፈልግ ዶክተር ዮናስ ጠቁመዋል ሲል አማኑኤል ይልቃል ዘግቧል የምዕራባውያን ጣልቃ ገብነት አለም አቀፍ ህጎችና መርሆችን የጣሰ ነው ተባለ ምዕራባውያን ሀገሮች በኢትዮጵያ ውስጥ ጉዳይ የሚያደርጉት ጣልቃ ገብነት አለም አቀፍ ህጎችና መርሆችን የጣሰ መሆኑ ተገለጸ የአዲስ አበባ ዩኒቨርሲቲ በሸራተን አዲስ ባዘጋጀው የፓናል ውይይት መድረክ ላይ ጥህናታዊ ጽሁፎችን ያቀረቡ ምሁራ እንደገለጹት ምዕራባውያኑ በኢትዮጵያ ላይ የሚያደርጉት ጫና ለመቋቋም ሀገሪቱ የውስጥ ችግሯን መፍታትና አንድነቷን ማጠናከር ይገባታል ዩኒቨርሲቲዎችና ከፍተኛ የትምህርት ተቋማት ሚናቸው አገራዊ ፋይዳ ያላቸው የፖሊሲ ምክር ሀሳቦች ና ቴክኖሎጂዎችን ወደ ማመንጨት ማሸጋገር እንዳለባቸው በውይይቱ ወቅት ተገልጿል የኢኖቬሽን ቴክኖሎጂ ሚኒስትር ዴታ ወይዘሮ ሁሪያናሊን ጨምሮ ከፍተኛ የመንግስት የስራ ኃላፊዎቹ ና ታዋቂ ሙራን የተካፈሉበት የፓናል ውይይት የከፈቱት የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ጣሰ ወልዳህና ምህራባውያኑ ኢትዮጵያን የመጉዳት ሴራ በዝርዝር አብራርተዋል የህዋትን ኃይል ምዕራባውያኑ ለክፉ ቀን ብለው ያበቀሉትና ያዘጋጁት የአገር ማፍረሻ ኃይል ነው ሲሉ የገለጹት ፕሮፌሰር ጣሰው ይህ ኃይል በምዕራባውያኑ እየታገዘ በሀገሪቱ ላይ ያደረሰውን ጥፋት መለዋለም እንዳየው አስረድተዋል የአዲስ አበባ ዩኒቨርሲቲን ጨምሮ የአገሪቱ ከፍተኛ የትምህርት ተቋማትና ምሁራኖቻቸው አገር በጭንቅ ውስጥ በምትገባበት ወቅት ብቻ ሳይሆን በሰላም ጊዜ ሚናቸው ከፍ ያሉ ሀሳቦችን ወደ ማመንጨት ማሸጋገር እንዳለባቸው አሳስበዋል የውይይት ውይይት መድረኩ የመጀመሪያው ጥናታዊ ጽሁፍ አቅራቢ አንጋፋዊ የፖለቲካ ሳይንስ ምሁር ፕሮፌሰር ካሳውን ብርሃኑ የአሜሪካኖችን በኢትዮጵያ ላይ የሚካሄድ ጣልቃ ገብነት በምሳሌነት አንስተዋል ፕሮፌሰሩ አክለውም የዲሞክራቶች ተጽዕኖ በኢትዮጵያ ጥሩ ታሪክ ሪከርድ የሌለው መሆኑንም አስረድተዋል በብዙ የታሪክ አጋጣሚዎች ኢትዮጵያ በአሜሪካኖች ጣልቃ ገብነት መስዋዕት ስትከፍል መኖሯን ጠቁመው የታላቁ ህዳሴ ግድብ ጉዳይ ወደ አሜሪካ ለምን እንደሄድን ሁሌም ሳስበው ግር ይለኛል ብለዋል ጋዳፊ የተመተውና ሊቢያ ለመበታተን የተጋለጠችው በኒኩሊየር ተቋማቱን ካስፈተሸ በኋላ ነበር የኢራቁ ሳዳም ሙሴም የኬሚካል መሳሪያውን ላስፈትሽ ካለ በኋላ ነው ሲሉ ሁለቱን አገሮች በምሳሌነት ያነሱት ፕሮፌሰር ካሳሁን እኛም ለምዕራባውያኑ ሸብረክካልን ያበቃልናል ብለዋል በምዕራባውያኑ ጣልቃ ገብነት የተቆሰቆሰው አፍሪካዊ ስሜት ስሜትና የአንድነት መንፈስ ዛሬ በአንዳንድ አጀንዳ ወርዋሪዎች መፈተኑን ገልጸዋል መንግስት ውስጡን ያጽዳ ሲሉ የተናገሩት ሙሩ አጀንዳ የሚሰጡና የሚከፋፍሉን ኃይሎች ለምዕራባውያን ባርነት ሳይገብሩን በፊት አንድነትና ውስጣዊ ጥንካሬ ማጠናቀር አስፈላጊ ነው የሚል ምክር ሀሳባቸውን አክለዋል ሲል የሆን አሳማረ ዘግቧል በተቋራጮች አለመኖር በተጋነነ ዋጋ ምክንያት የመንገድ ፕሮጀክቶች ተደጋጋሚ ጨረታ እንደሚወጣባቸው ተነገረ በኢትዮጵያ በሁሉም አካባቢዎች እንዲገነቡ በፓርላማ በጀት የጸደቀላቸው የመንገድ ፕሮጀክት ግንባታ ሊያከናውኑ የሚችሉ የስራ ተቋራጮችን ማግኘት ባለመቻሉ በገበያ ውስጥ ባለ የተጋነነ ዋጋ ምክንያት እስከ አምስት ጊዜ ጨረታ ለመውጣት እየተገደደ መሆኑን የኢትዮጵያ መንገዶች አስተዳደር ገለጸ በመላገሪቱ እንደሚገነቡ ታስቦ በጀት የጸደቀላቸው ወደ ግንባታ የገቡና የግንባታ ሂደታቸው የተጠናቀቃሉ የመንገድ ፕሮጀክቶች አጠቃላይ ዋጋ ግማሽ ትሪሊየን ብር መድረሱን ተገልጿል እነዚህ የመንገድ ፕሮጀክቶችን ለማከናወን የሚችሉ የስራ ተቋራጮች ገቢያ ውስጥ ማግኘት ፈታኝ እንደሆነ የኢትዮጵያ መንገዶች አስተዳደር ዋና ዳይሬክተር አቶ አስራት ተናግረዋል በተጋነነ ዋጋ ወይም ተቋራጮች አለመኖር ምክንያት ባለፉት ሶስት አመታት ብቻ ስልሳ አራት ፕሮጀክቶች ለአምስት ጊዜ ያህል እንደገና ጨረታ እንደወጣባቸው ዋና ዳይሬክተሩ ገልጸዋል አቶ በዘርፉ ጌታ የሚታየውን የተቋራጮች እጥረት ለመቅረፍ ፓርላማው ገዛ እንዲያደርግ ጥያቄ ያቀረቡ ሲሆን አሁን የሚታየው ችግር ለመቅረፍ የመንግስት የልማት ድርጅቶች እንደ አማራጭ የተጠቀሙ ቢሆንም ድርጅቶቹ መሸከም ከሚችሉት በላይ በመያዛቸው ተጨማሪ ስራ ማስተናገድ አይችሉም ብለዋል ሲል ሲሳይ ሳሉ ዘግቧል ለዛሬ አዘጋጀንላችሁ ዜናዎች እነዚህ ነበሩ በሚቀጥለው ጊዜ እስከምንገናኝ ሰላም